በዚህ ቪዲዮ የምናየው ስለ types of friction ወይም ደግሞ የሰበቃ አይነቶች ምን ምን ናቸው የሚሉትን ነው። ከዚህ በፊት በተለያየ ቪዲዮ አይታችሁት ይሆናል። friction ወይም ደግሞ ሰበቃ ያልን የምንጠራው ነገር አንድን አካል በሌላ አካል ላይ በመትገፉት ጊዜ ያንን የምትገፉትን surface በሁለቱ surfaces መካከል የሚፈጠረው አሉታዊ የሆነ የኃይል ልውውጥ እሱን friction ወይም ደግሞ ሰበቃ ያልን እንደምንጠራው በሌላ ቪዲዮ አይታችሁ ይሆናል። ስለዚህ እዚህ ጋር የምናየው ስለ ሰበቃ አይነቶች ወይም types of friction ይሆናል ማለት ነው። ስለዚህ ሁለት አይነት የሰበቃ አይነቶች ወይም ደግሞ የfrictions type ይኖሩናል። የመጀመሪያው static friction የምንለው ሁለተኛው ደግሞ kinetic friction ይያልን የምንጠራው ሲሆን static friction ይያልን የምንጠራው የfriction አይነት ምንድነው? አንድ object ከቆመበት ለማስነሳት በመነጠረበት ጊዜ ያን ኃይል እንዳይነሳ resist አድርጎ ወይም የሚቃወመውን ኃይል ይዞ የሚቆይልን የሰበቃ አይነት ሲሆን kinetic friction የምንለው ደግሞ ኦብጀክቱን እያንቀሳቀስ ነው ባለበት ጊዜ የሚኖረው በወለሎቹ መካከል ወይም surface to surface በሚኖረው ኮንታክት ምክንያት ሊኖር የሚችለውን የሰበቃ አይነት ይሆናል ማለት ነው። እዚህም የሚለው ምንድነው? Static friction is the friction force that opposes motion just before the object starts its motion ነው የሚለው። ስለዚህ ያ ማለት static friction ይያልን የምንጠራው friction አይነት አካሉን ከማንቀሳቀሳችን በፊት የሚኖረው የሰበቃ አይነት ነው ማለት ነው። ስለዚህ kinetic friction የምንለው ደግሞ ምንድነው የሚለው? Kinetic friction is the friction that is being constantly overcome during the motions of the object ነው የሚለው። ያ ማለት ኦብጀክቱ እንቅስቃሴ ላይ በሆነበት ጊዜ ሁሉ ሊፈጠር የሚችለው የፍሪክሽን አይነት kinetic friction ይያል እንጠራዋለን ማለት ነው። ስለዚህ ሁለቱ የፍሪክሽን አይነቶች እነዚህ ናቸው። እነዚህ የፍሪክሽን አይነቶች ምን አይነት ተጽዕኖ አላቸው የሚሉትን ደግሞ እዚሁ ጋር ማየት እንችላለን። አሁን static friction ላይ በመሰራበት ጊዜ የምንጠቀመው የcoefficients of friction representation እዚህ ጋር እንደምታዩት mu s እንላታለን። s ምትለዋ static ከምትለው s-ን ቃል ወስደን static ከምትለው የወሰድናት ሲሆን ለkinetic friction ስንሰራ ደግሞ fk ያን እንጠራዋለን kinetic friction ለማለት ነው የኛው። ስለዚህ mu k times normal force ነው የምናረገው። ስለዚህ እዚህ ጋር k ምትለዋን ፓራሜትር kinetic ከምትለዋ k ከምትለው የመጀመሪያዋን spelling ወስደን እዚህ ጋር ያስገባነች ማለት ነው። ስለዚህ ሁለቱን ስናያቸው ከዚህም በኋላ በሚኖረን ቪዲዮ የተለያዩ ጥያቄዎችን ስንሰራ frictional force በምንሰራበት ጊዜ static friction እና kinetic friction የምንላቸው ነገሮች ይኖሩ ነው። static friction በሚሆንበት ጊዜ እዚህ ጋር እንደምታዩት fs ነው ያለው። kinetic friction በሚሆንበት ደግሞ fk ነው ያለው። ስለዚህ s represent የሚያደርገን static የሚለውን ሲሆን k represent የሚያደርገው ደግሞ kinetic የሚለውን ነው ማለት ነው። እዚህ ጋር ማየት ያለብን ነገር አንድ ነገር ይኖራል። እዚህ እንደሚያሳየን ከሆነ ምን ይለናል? fs is greater than fk ነው የሚለው። አሁን እዚህ ጋር በደንብ ማየት ያለብን ነገር frictional force static frictional force ከkinetic frictional force ይበልጣል ነው የሚለው። ለምንድን ነው የሚበልጠው ብለን የምናይ ከሆነ አሁን ሁለት ነገሮችን ማነጻጸር እንችላለን። እዚህ ጋር ምን አለ? mu s እዚህኛው ጋር ደግሞ ምን አለ? mu k ሁለቱንም frictional forces ካያቻቸው ሁለቱም እነዚህ friction coefficient የሚባዙት ከnormal force ጋር ነው። normal force ደግሞ እኩል ነው እንደምታዩት nn ነው የሚለው። ስለዚህ በሌላ መንገድ static friction ከkinetic friction የሚበልጥ ከሆነ የግድ ይቺ mu s የምንላት ወይም ደግሞ የstatic coefficient of friction ከkinetic friction coefficientቱ መብለጥ አለበት ማለት ነው። ይሄ ከምን የመጣ ነው የሚለውን እኔ ለምሳሌ እናንተ ከዚህ በፊት አስተውላችሁት የምታውቁ ከሆነ አንድን እቃ ለመግፋት በመትሞክሩበት ጊዜ ከፍተኛ ኃይል የሚያስወጣችሁ እቃው እንቅስቃሴ እስከሚጀምር ነው ወይስ ዋንስ ከተንቀሳቀሰ በኋላ ነው? በደንብ አስተውሉት እስኪ። ሜቢ በአካባቢያችሁ አሁንም የሆነ እቃ ካለ ልትሞክሩት ትችላላችሁ። ልክ አንድን እቃ ገፍታችሁ ከነበረበት ቦታ ወይም ስባችሁ ለማንቀሳቀስ ስትሞክሩ እቃው ምን ይሆናል ማለት ነው? መጀመሪያ ላይ ከነበረበት ሬስት ወይም ደግሞ ቆሞ ከነበረበት ሁኔታ ወደ እንቅስቃሴ ውስጥ ለማስገባት
ከፍተኛ የሆነ ኃይል ያስፈልጋቸዋል። ነገር ግን እንቅስቃሴ ከጀመረ በኋላ አቃው ምን መሆን ይችላል ማለት ነው? በቀላሉ እየገፋችሁት መሄድ ትችላላችሁ ማለት ነው። ስለዚህ በደንብ አስተውላችሁት ከሆነ ይህንን ነገር ልታዩ ትችላላችሁ በአካባቢያችሁ። አሁን እዚህም ጋር የምናየው ልክ ልጁ እንደምታዩት ይህንን ቦክስ ከነበረበት ሁኔታ ለማንቀሳቀስ ከፍተኛ የሆነ ኃይል እየተጠቀመ ነው እንደምታዩት። ነገር ግን ይህንን ኃይል ለማንቀሳቀስ ሲጠቀም ሬዚስት የሚያደርገው የፍሪክሽን አይነት ምን አይነት ፍሪክሽን ነው? እቃው ከመንቀሳቀሱ በፊት ያ ማለት እዚህ ጋር ደምጥ አካሉ ከመንቀሳቀሱ በፊት የሚኖር ሰበቃ ከሆነ ምንድነው ማለት ነው? ኢትስ ስታቲክ ፍሪክሽን ነው ማለት ነው። ስለዚህ ልክ እቃው ከመንቀሳቀሱ በፊት ያለው ፍሪክሽን ስታቲክ ፍሪክሽን ነው። ልጁም የተገበረበት ያለው ኃይል አለ። ስለዚህ ልጁ ሲገፋው ሰርፌሱ ደግሞ ምን ጊዜም ቢሆን ምን ብለናል? የሰበቃ ኃይል ምን ጊዜም እኛ ኃይል አፕላይ ከመናረግበት በተቃራኒ አቅጣጫ ነው የሚቆመው። ያ ማለት እናንተ ወደ ቀኝ ስትገፉት ፍሪክሽናል ፎርስ ወዴት ነው የሚገፋችሁ? ወደ ግራ ነው የሚገፋው ማለት ነው። ወደ ግራ ብትገፉት ደግሞ ወደ ቀኝ ይገፋችኋል። እናንተ ደግሞ ብትስቡት እሱ ይወጥታችኋል ማለት ነው። ስለዚህ ምን ጊዜም የተቃርኖ አይነት ኃይል ነው ፍሪክሽናል ፎርስ ይያል የምንጠራው። ስለዚህ አሁን እንደምታዩት ነው ኦብጀክቱ ገና አልተነሳም። ሳይነሳ በፊት ያለው ሬዚስት አድርጎ የያዘው ፍሪክሽናል ፎርስ ምን ይሆናል ማለት ነው? fs which is equal to ምን ብለናል? ይመጀመረው μs times n ብለናል። ወይም ደግሞ ፍሪክሽን ኮኤፊሺየንት የምንላት እቺ ቁጥር አለች። እሷን ቁጥር ከኖርማል ፎርሱ ጋር ስታባዙ የምታገኙት ስታቲክ ፍሪክሽን ይሆናል ማለት ነው። ስለዚህ ልጁ እንደምታዩት ነው የታገለ ነው ለማንቀሳቀስ። ዋንስ ግን እንቅስቃሴ ከጀመረለት በኋላ ግን ቀለል አድርጎ እየገፋው ሄዳል ማለት ነው። ስለዚህ እንቅስቃሴ ላይ ሆኖ ሲመጣ እንደምታዩት እንቅስቃሴውን ያቆም ነው። በደንብ እንድትረዱት ነው እንጂ እንቅስቃሴ ላይ ነው ያለው ብለን ብናስብ ኦብጀክቱ ልክ እየተንቀሳቀሰ ያለ ምንድነው የሆነው? እንደምታዩት እኮ fk is equal to μk times n ነው የሚለው። ልክ አያችሁት ፍሪክሽናል ፎርሱ ሲቀየር ፍሪክሽናል ፎርሱ ወደ ምን ተቀየረ ማለት ነው? ስታቲክ ፍሪክሽን የነበረው ምን ሆነ ማለት ነው? ከዛ በኋላ ወደ ኬኔቲክ ፍሪክሽን ተቀይሯል ማለት ነው። ኬኔቲክ ማለት ባጭሩ እንቅስቃሴ ማለት ነው። ስለዚህ ከእንቅስቃሴ ጋር የተገናኘ የፍሪክሽን አይነት ኬኔቲክ ፍሪክሽን እንለዋለን። ያ ኬኔቲክ ፍሪክሽን ግን ምንጊዜም ቢሆን ከስታቲክ ፍሪክሽኑ ያነሰ ይሆናል ማለት ነው። ስለዚህ በደንብ አስተውሏቸው እነዚህን ሁለት ነገሮች። ምክንያቱም እነዚህ ነገሮች ማለት በየቀኑ ከቀን ተቀን እንቅስቃሴያችን ጋር የተገናኙ ነገሮች ናቸው። ማንኛውም ነገር ስትገፉ ስትጎትቱ የምታስተውሏቸው ነገሮች ስለሚሆኑ በደንብ ይዋቸው። እነዚህ ቁጥሮች ደግሞ ምን ይመስላሉ? ይሄ μs ወይም ደግሞ μk ይያልን የምንጠራቸው ነገሮች ምንድናቸው? ቁጥራቸውስ ምን ያክል ነው? መጠናቸውስ ምን ያክል ነው የሚል ጥያቄ ሊነሳ ይችላል። የነዚህ መጠናቸው ምን ጊዜም ቢሆን በ0ና በ1 መካከለ ያለ ቁጥር ነው የሚሆነው። ያ ማለት 0.1 0.2 0.3 ይያለ እስከ 1 ድረስ ሊኖራቸው ይችላል። አሁን የትኛውም ሰርፌስ ላይ እነዚህ ነገሮች ይሄ ኮኤፊሺየንት ኦፍ ፍሪክሽን የምንለው 0 ለማድረግ በጣም አስቸጋሪ ነው። አሁን የትኛውም ቦታ ላይ አላስፈላጊ የሆነ ፍሪክሽን ለመቀነስ ስናደርግ በተቻለ መጠን ሰርፌሱን በጣም ካለሰለሳችሁት፣ የተለያየ ዘይት ከቀባችሁት አካሉን የሚኖራችሁን ኦብጀክት ለማንቀሳቀስ አትቸገሩም። በሌላ መንገድ ምን ይያልን ነው ማለት ነው፣ ያ ፍሪክሽናል ኮኤፊሺየንቱ በጣም እየቀነሰ ወደ 0 እየቀረበ ይመጣል ማለት ነው። ነገር ግን መንገዱ በጣም ሻካራ ከሆነ ሰርፌሱ ለምሳሌ ጠጣራማ የሆነ መንገድ ሊሆን ይችላል፣ ወይም ከፍተኛ የሆነ ወጣ ገባነት ያለው አካባቢ ከሆነ ግን ኦብጀክቱን ለማንቀሳቀስ ከፍተኛ የሆነ ኃይል ያስፈልጋቸዋል። ለማንቀሳቀስ በጣም አስቸጋሪ ይሆናል ማለት ነው። ያ ማለት ይቺ ኮኤፊሺየንት ኦፍ ፍሪክሽን ወደ ማን እየተጠጋች ነው ማለት ነው? ቁጥሯ ወደ 1 እየተጠጋች ትሄዳለች ማለት ነው። ስለዚህ ቁጥራቸው ምን ጊዜ እነዚህ ሁለቱ μk ወይም μs ይያልን የምንጠራቸው የስታቲክ ፍሪክሽን ኦር የኬኔቲክ ፍሪክሽን ኮኤፊሺየንቶች ምን ጊዜ ቁጥራቸው ወይም ቫልዩአቸው በ0ና በ1 መካከል ነው። ከ0 አያንስም ከ1ም አይበልጥም ማለት ነው። ስለዚህ በ0ና በ1 መካከል የሚሆን ቫልዩ ነው የሚኖራቸው እነዚህ ነገሮች። እናንተም እነዚህን ቁጥሮች ሌላም ቪዲዮ ላይ ስናይ እንዴት አድርገን ካልኩሌት እናደርጋለን፣ ከኖርማል ፎርስ ጋር እንዴት አድርገን ነው የምናገናኛቸው የሚለውን የምናይበት የተለያዩ ቪዲዮዎች ሊኖሩ ይችላሉ ማለት ነው። ስለዚህ እናንተም በዚህ መሰረት የተሰሩ ጥያቄዎች ካሉ የተሰሩ ቪዲዮዎች ካሉ እያያችሁ ለሁለቱ ለስታቲክ ፍሪክሽን እና ለኬኔቲክ ፍሪክሽን እንዲሁም ደግሞ እንዳጠቃላይ ሰበቃ ወይም ደግሞ ፍሪክሽን ያልን የምንጠራው ነገርስ ምንድነው የሚለውን በደንብ አድርጋችሁ እንድትረዱት ከወዲሁ እናሳስባለን። በሌላ ቪዲዮዎች እስከምንገናኝ ድረስ እስከዛው ሰላም ሁኑ፣ ሰላም ቆዩ።